እሺ እንግዶቻችን እንኳን ደህና መጣችሁ እመንቱ ሚዋልቴንት በሀገራቀፍ የመንግስት አመራር ስልጠና የሆሳዕና ማዕከል ከ450 በላይ የሚሆኑ ሶስተኛ ዙር ሰልጣኞች በማዕከላዊ ኢትዮጵያ ክልላዊ መንግስት በከምባታ ዞን እየተከናወኑ ያሉ የተለያዩ የግብርና ልማት ስራዎችን ጎብኝተዋል። በቃጫ ቢራ ወረዳ ሆዳ ቀበሌ በክላስተር የለማው 30 ሄክታር የስንዴ ማሳም ቀዳሚው ነው። ምሽክቾ ክላስተር ላይ ነው የምንገኘው። አሁን 30 ሄክታር ነው ምሸፍነው። ያንን 30 ሄክታር ውስጥ ተሳታፊዎቹ 60 ተሳታፊዎች ናቸው። 52 ወንድና 8 ሴት በጋራ በአንድ ላይ ተጋጠም። ከማሳ ዝግጅት ጀምሮ እስከ አጨዳ ድረስ ሁሉም በጋራ በመደራጀት አንድ ላይ እየሰሩ ያሉትን ክላስተር ነው የምናየው። አሁን በ2015 ምርት ዘመን በአጠቃላይ በአመታዊ ሰብሎች ከ51 ሺህ ሄክታር በላይ በሰብል ተሸፍኗል። ከዚህ ውስጥ አብዛኛው ድርሻ የምኖረው ስንዴና ጤፍ ነው። ሁለት ክላስተር ይከፈላል። አጠቃላይ የዞኑ አግሮ ኢኮሎጂው የስንዴ ክላስተር አለ፣ የጤፍ ክላስተር ቀበሌዎች አሉ። አጠቃላይ በስንዴ ከ16000 ሄክታር በላይ በክላስተር በኩታገጠም የለማ ማሳ አለ። እንግዲህ ይሄ ስራ የተጀመረው ካለፉት አራት አመታት ወዲህ ነው። በዋናነት አስፍቶ መስራት የተጀመረው። ሌላው በዶዮ ጎና ከተማ አስተዳደር የእንቁላል ዶሮ እርባታ ኢንተርፕራይዝ እና በቀዲዳ ጋሜላ ወረዳና ዱራሜ ከተማ አስተዳደር እየተሰሩ ያሉ የእንስሳት ሀብት ልማት ስራዎች ናቸው። እኔ ታላቅና እኔ ከውጭ ነው የመጣነው፣ ከሳውዝ አፍሪካ ለ9ና ለ11 አመት እዚህ ሀገር ኖረናል። ከዛ ሀገር ከመጣን በኋላ እዚህ ሀገር ላይ ያለውን ነገር ብዙ ነገሮችን አይተናል። በተለይ ደግሞ ለምግብ ነክ ነገሮች ውድ የሆኑበት ምክንያት ነው የፈለግነው። ነገሩን ስናጣራ በብዛት ለማናመርት ሆኖ ተገኝቷል። ስለዚህ እኛ ለአካባቢያችን ምን እናደርግ የምንለው ነው ዋናው አላማችን የነበረው። ከዛ ጥናት ከሰራን በኋላ በዘመናዊ መልክ ዶሮን አርብተን በተመጣጣኝ ዋጋ ለማህበረሰባችን ለአካባቢያችን ማቅረብ፣ ከዛ ሲሰፋ ደግሞ ያው ከአካባቢያችን በተሻገረ በሀገር ደረጃ ሰፋ ያለ ስራ እንሰራለን ብለን አቅደን ነው የተነሳ ነው። እኔም ጊዜ አገኘሁና ቁጠባን ጀመርኩ። ባንክ ቤት ማስቀመጥ ጀመርኩ። ቤቴ ያኔ ሳር ነበረ። አሁን ኩሽናው ከዚህ እስከዛ ድረስ ነው። በሀገር አቀፍ ደረጃ የመንግስት አመራር ስልጠና የሆሳዕና ማዕከል ሶስተኛ ዙር ሰልጣኞች እንደገለጹት ደግሞ ጠባብ መሬት ዘመናዊ ግብርና አስተራረስ ዘዴን በመጠቀም ምርትና ምርታማነትን በማሳደግ የህብረተሰቡን ተጠቃሚነት ለማረጋገጥ ትኩረት ተሰጥቶ እየተሰራ ያለው ስራ በሀገር ደረጃ ተሞክሮ ሊሆን የሚችል ነው ብለዋል። ምርጥ ተሞክሮ ነው ብዬ ነው ወስዶ እኔ እንደግሌ ወደዛ በመጣበት ቦታው ወስጄ ተመክሮን ለማስፋፋት የምሰራ ስራ ይሆናል ብዬ ነው የማስበው። በሀገሪቷ በተለያዩ አካባቢዎች ያሉ ጸጋዎችን ጥቅም ላይ ለማዋል ህብረተሰቡን ተጠቃሚ በሚያደርጉ ጉዳዮች ላይ ትኩረት ሰጥቶ መስራት የጋራ ኃላፊነት ሊሆን እንደሚገባም ተጠቁሟል። ከዚህ ተሞክሮ ሰፋ ያለ እውቀት ወስጄ በዶሮ እርባታም በዚህ በስንዴ ዝርያ ስራ ላይ ደስ የሚል ተሞክሮ ወስጃለሁ እና በውስጤ ያለው በሚመራበት ሴክተር ላይ ይህን ኢኒሽቲቭ እውቀት ወስጄ በዞኔና በወረዳዬ እንዲሰራ እውቀት ያገኙበት እይታንና ፕሮግራም ነው። የከምባታ ዞን ዋና አስተዳዳሪ መለስ አጭሶ ከእዳ ወደ ምንዳ በሚለው መሪ ሀሳብ የአመራሩን አቅም በመገንባት ያሉንን ሀብቶች አውጥተን በመጠቀም ሁለንተናዊ ብልጽግና ማረጋገጥ እንደሚገባ ግንዛቤ የፈጠረና ልምድ ልውውጥ የተደረገበት እንደሆነ ተናግረዋል።